ሰላም ውድ ተመልካቾቼ እንዴት ናችሁ? ለምለም ነኝ። ሁላችሁም ባላችሁበት ሰላምና ጤናችሁን እመኝላችኋለሁ። ዛሬ ይዤላችሁ የመጣሁት በለውዝ የሚሰራ አትክልት ነው። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰብ ሁኑ። ለነባሮቹ ደግሞ እንኳን በሰላም ቆያችሁ። ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ። አሁን ሩዝ መቀቀል ጀምራለሁ። የሞቀ ዘይት ላይ ካሮት ጨምራለሁ እና ሩዙን መቀቀለው በካሮት ስለሆነ ነው እና ብዙ ማብሰል አይኖርብኝም። 1-2 ደቂቃ ብቻ ነው፣ ምክንያቱም ከሩዙ ጋር አብሮ ስለሚበስል ብዙ ሰዓት አልጠብሰውም ከዘይቱ ጋር እና ትንሽ ጨው አደርጋለሁ። እኔ የተጠቀምኩት ሩዝ ባስማቲ ሩዝ የሚለው ነው እና በደንብ አድርጌ አጣጥቤ ለ30 ደቂቃ ያህል ዘፍዝፌዋለሁ ውሃ ላይ ፍርፍር ብሎ እንዲወጣልኝ እና አሁን አጥቤ ካሮቱ ላይ ጨምሬያለሁ። ከዛ ካሮቱ ዘይቱና ከዘይቱ ጋር አብሬ ሩዙን በደንብ ጠብሰዋለሁ። ብዙ ጊዜ ሩዝ ስቀቅል ከካሮት ጋር መቀቀል ደስ ይለኛል። ከዛም እንደዚህ አድርጌ ከጠበስኩት በኋላ ውሃ ጨምርበታለሁ። 1 ከግማሽ ሩዝ ስለሆነ የተጠቀምኩኝ የሚጨምረው 3 ኩባያ ውሃ ነው ማለት ነው። እና የጨመርኩት ውሃ ሙቅ ውሃ ነው። ያው ከዛም እንደዚህ መንተክተክ ሲጀምር ጋዙን ቀንሰውና ቀስ ብሎ እንዲበስል አደርገዋለሁ። ከዛ ውሃውን ከመምጠቱ በፊት እየመጠጠ ያለ ከላይ ካሮቱ ይንሳፈፋልና ልክ መምጠጡን ከጀመረ በኋላ እንደዚህ አድርጌ አደባልቀዋለሁ። ከዛም ያው ውሃውን በደንብ ከመጠጠ በኋላ ይሄንን መስሏል። እና አሁን ደርሷል ማለት ነው። አሁን ደግሞ አትክልቱን መስራት ጀምራለሁ እና ያው 1 ሽንኩርት ላይ ተጠቀምኩት። ነጭ ሽንኩርት ብትጠቀሙ ይመረጣል። እና ዘይት በጣም በትንሹ ነው የምጠቀመው። 1 ሾርባ ማንኪያ ነው የምጠቀመው፣ ምክንያቱም ፒናት በተር ስለምጠቀም ብዙ ቅባት ስላለው ብዙ እንዲበዛ ስላልፈለኩ ነው። እና ሽንኩርቱን እንደዚህ አድርጌ አበስለውና ትንሽ ሶልት ጨምርበታለሁ። ከዛም ነጭ ሽንኩርትና ዝንጅብል ጨምራለሁ። በርከት አድርጌ ነው ነጭ ሽንኩርትና ዝንጅብል ለምጠቀመው፣ ምክንያቱም ብዙ ሲዝኒንግ መጠቀም አልፈልግም። የተለየ ጣዕም የፒናት በተሩ ጣዕም እንዲወጣ ስለምፈልግ ብዙ ነገር አልጠቀምም። ያው እንደምታዩት እዚህ ጋር ዘይቱን ብዙ ዘይት ያለው እንኳን አይመስልምና አነሳ አድርጌ ነው ዘይቱን የጨመርኩት። እና ሲዝኒንግ የምጠቀመው ነጭ ፔፐር፣ ተርመሪክ እና የስጋ መጥበሻ ነው። የፈለጋችሁትን አይነት ቅመም መጠቀም ትችላላችሁ። ኦል ፐርፐስ ሲዝኒንግ መጠቀም ትችላላችሁ። እኔ ይሄ ለስለስ ያለ ቅመም ስለመሰለኝ ነው ይሄን የተጠቀምኩት። ከዛም ደግሞ የምጠቀመው ቬጂቴብል ፍሮዝን ቬጂቴብል ነው የተጠቀምኩት። በቤቴ ውስጥ እሱ ስላለ ነው እሱን ለማሳየት የመጣሁት። እናንተ የፈለጋችሁትን ቬጂቴብል ፍሬሽ ቬጂቴብል ከትፋችሁ መጠቀም ትችላላችሁ።
ይሄ ግን ለኔ ቀላል ነው ብዬ የገመትኩት ነው ላሳያችሁ የመጣሁት። ከዛ እንደዚህ አድርገን በደንብ አድርገን ከሲዝኒንግ ጋር ከነጭ ሽንኩርቱ ከጅንጅብሉ ጋር አብሬ አንድ 3 ደቂቃ ያህል አበስለዋለሁ። ከዛም ካበሰልኩኝ በኋላ ብሮኮሊ በኋላ ነው የምጨምረው፣ ምክንያቱም ብሮኮሊ ቶሎ ስለሚበስል ሙሽሽ እንዳይልብኝ ስላልፈለኩኝ ነው። ብሮኮሊውንም ደግሞ አንድ 2 ደቂቃ አበስለዋለሁ። እሱን ግን ሲዝን ለማድረግ ያው እንደተለመደው ነጭ ሽንኩርትና ጅንጅብል እና ነጭ ፔፐር ጨምርበትና አንድ 2 ደቂቃ አብሬ ከቬጂቴብሉ ጋር አቆየዋለሁ። ከዛም ከአንድ 2 ደቂቃ በኋላ 2 ኩባያ ውሃ ጨምርበታለሁ። ከዛ መፍላት ሲጀምር 3 የሾርባ ማንኪያ ፒና በተር ጨምራለሁ። እና ይሄንን ፒና በተር ነው የተጠቀምኩት፣ ከወልማርት ነው የገዛሁት እና አንስዊትድ ነው። በጣም ትንሽ ነው ፐርሰንት ስኳር ያለው እና በጣም ለምግብ ብዙ ጊዜ የሚጠቅም ነው። እና ያው እንግዲህ እንደዚህ ሆኖ በስሏል። ቆንጆ ነው። ያው ቬጂቴብሉ እስከሚበስል ትንሽ ስለምጠብቀው ፒና በተሩ ትንሽ ቆይቶ ይወፍራል። እና ይሄን በመኮሮኒም እንደገና በሩዝ ተዘጋጅቶ ለልጆች በጣም ነው የሚወዱት። እንደዚህ አርጋችሁ ለየት ባለ ካለ ቲማቲም ካለ በርበሬ መጠቀም ትችላላችሁ። ከዛ ቬጂቴብሉም እንደዚህ ከበሰለ በኋላ የምጠቀመው ፓርስሊ ነው። ፓርስሊ መጠቀም የማትፈልጉ ዝም ብላችሁ መስራት ትችላላችሁ፣ ወይ ደግሞ ሲላንትሮ መጠቀም ትችላላችሁ። ግን ከፒና በተሩ ጋር ፓርስሊ ጣዕሙ ቆንጆ ነው የሚሆነውና እኔ ተጠቀምኩት እሱን ነው። እንግዲህ እናንተ እንደምርጫችሁ መተውም ትችላላችሁ። የመረጣችሁትን በመጠቀም ትችላላችሁ። ያው አሁን ቆንጆ ሆኖ በስሏል። ሩዙም እንደምታዩት ፍርፍር ብሏል እና ያው እንደነገርኳችሁ በሩዝም አድርጋችሁ መጠቀም ትችላላችሁ፣ በመኮሮኒም እና ልጆች በጣም ነው የሚወዱት። ያው እንደምታውቁት ልጆች ፒና በተር በጣም ነው የሚወዱት እና እንደዚህ አድርጋችሁ ሰርታችሁ በሰጧቸው እና የሚያቃጥልም ስላልሆነ ልጆች በጣም ነው የሚወዱት እና ሰርታችሁ ብትሞክሩትና አስተያየታችሁን ብትሰጡኝ በጣም ነው ደስ የሚለኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሌላ ስራ እስከምንገናኝ መልካም ሳምንት፣ በሰላም ቆዩ።